ሰላም ሰላም፣ ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን አላችሁ? ወዳጆቼ በመጀመሪያ እንኳን ደስ አለን በአሜሪካ ሊገነባ ለታሰበው ገዳም በውድ ልጃችን በጀግናው እሸቱ መለሰ 1.5 ሚሊዮን ዶላር በአንድ ቀን በ24 ሰዓት ውስጥ እንዲሰበሰብ ተደርጓል፣ ሰብስቧል። ይህንም ደግሞ ያደረጉ ልበቀና ኢትዮጵያውያኖች እና የኢትዮጵያ ወዳጆች በጣም በእምነት ሳይለያዩ ሙስሊሞች እነ አንሻ፣ እነ ከድር፣ እነ መሐመድ፣ እነ ኢብራሂም ሁሉ ሳይቀሩ በኩራት ይህ ገዳምማ የኛ እኮ ነው፣ ይህ ቅርስማ የኛ ኢትዮጵያውያኖች ነው፣ ይህንንማ ትንሽ ነገር አታድርጉት፣ አታሳንሱት፣ አታጥበቡት፣ ሰፋርጉት ወደኛ እኛ የምንሳተፍበት ሁሉ ብለው ተሳትፎ ይህንን የመሰለ ተግባር አባቶቻችን ይህ ነገር ሊያመልጠን ነው ብለው ሲጨነቁ፣ እንዴ እኛ የቤተ ክርስቲያን ልጆች እያለን እኛ ልጆቻችሁ እያለን እንታዘዛችኋለን ብሎ ጀግናው ኮሜዲያን እሸቱ መለሰ ፈጣን መልስ ሰጥቶ እግዚአብሔርን አምኖ ጸልዮ የጀመረውን ተረባርበን እዚያ ላይ የኢትዮጵያ ልጆች ያላቸውን አውጥተው ሰጥተው ይህንን ነገር ሰክሰስ እንዲሆን ሆኗል። ይህ ያናደዳቸው ደግሞ አንዳንድ ደግሞ የቀነጨረ አእምሮ ያላቸውን ደግሞ በሶሻል ሚዲያ ተመልክተናል። እንዴት ገዳም አሜሪካን ምድር ላይ እንዴት ገዳም ያን ያህል መሬት እንዴት ይያዛል፣ ያን ያህል ቅርስ እንዴት ይያዛል ብለው በጣም እምቧ ዘራፍ ሲሉ ደግሞ አንዳንድ ደግሞ የቀነጨሩ ደግሞ በቲክቶክም በዩቱብም በፌስቡክም ተመለከት ናቸው። እነ ዮኒ ማኛ የሚባል እነ ሞጣ የሚባሉ በቃ ቁጭ ብለው ሰው ሲሰድቡ የሚውሉ ርካሾችን አይተናል። በጣም በርከት ያሉ ሴትም እንደዚሁ ዝም ብለው ቁጭ ብለው ብቻ እንደዚሁ ዝም ብሎ ሴት ሲያሽኮረመሙ የሚውሉ ዝም ብለው እና እኔ የሚገርመኝ ነገር ማለት ነው ጎበዝ ቢያንስ የቅንጨረ ጭንቅላት ቢያንስ ሞልቷል። የነዚህ ደግሞ የባሰበት ሆነ። ህዝቡ ለሚያወጣው፣ ህዝቡ ለሚገነባው፣ ህዝቡ ለሚያንጸው፣ ህዝቡ ለሚያኖረው ቅርስ አለማዋጣት ገንዘብ መብት ነው። በግድ አውጡ አልተባለም እኮ። የተረዳችሁ ይህን ዓላማ የዚህ ዓላማ ትልቅነቱን የተረዳችሁት የዚህን ቅርስነት የዚህ የኢትዮጵያዊነት እኮ ኢትዮጵያዊነት እኮ አሁን እኮ በጣም እኮ የገዘፈበት አሜሪካኛ ልትወረን እኮ በወረረች በሳት እኛ እኮ አሜሪካ ላይ አሜሪካንን እኮ ነው እኛ አሜሪካ ላይ እኮ ያን ያህል ቅርስ የያዝነው እኮ ከ3.7 ሄክታር በላይ ነው እኮ። ግን በውስጡ የታሰበው ዓላማ የታቀደው እቅድ እንደ ቤተ ክርስቲያን ብቻ እኔ እንደ ቤተ ክርስቲያን ብቻ እንደ ገዳም ብቻ ሲሆን ራሱ በጣም ይጠብብኛል። በጣም ሰፋ ብሎ ነው እንደ ሀገር መታየት ያለበት ጎበዝ። እንደ አህጉርም እንደ አፍሪካም ሊሆን ይችላል። ይሄ ነገር በጣም ሂውጅ የሆነ ሀሳብ ነው። በጣም በጣም ግዙፍ የሆነ ይሄ ግን ለእነዚህ ትናንሽ ጭንቅላት ላላቸው ግን በጣም ሚጢጥዬ ነገር ነው። በቃ ሚጢጥዬ በቃ እንደዚህ አጣብቆ እንደሚጎርሷት ዝም ብሎ እንጀራ እና ጎበዝ ተው። ቢያንስ ይሁን አእምሯችን ይሁን ያደገ ነገር የሆነ ትንሽ ነገሩ የምናነበው ነገር ሲኖር የምንከተላቸው ሰዎች የበሰሉ ሲሆኑ የበሰለ ነገር ውሏችን የበሰለ ነገር ላይ ሲሆን ነው የበሰለ ነገር ምን እንደሆነ የሚገባንና የበሰለ ነገር የምናውቀው። ሁል ጊዜ የወረደ ነገር ላይ የሚውል ሁል ጊዜ ጭቃ ላይ ተዘፍቆ የሚውል ሰው ጥሩ ቦታ የት እንደሆነ ራሱ አያውቅም። እና አንዳንድ ጊዜ በቃ ይውላችሁ ይሄ በተሳዳቢነት መታወቅ በቃ ዝም ብሎ በተናጋሪነት መታወቅ እውቀት አድርገው ራሳቸውን በቃ ቆልለው አዋቂ ነኝ ብለው ራሳቸውን እዚያ ጋር ሰቅለው ያስቀመጡ ሰዎች ይሁኑ ቂሎች አሉ። አያችሁ፣ ይህ ብላቴና ኮሜዲያን እሸቱ መለሰ ከነ ዮኒ ማኛ ከነ ሞጣ በእድሜ በጥፍ ከነሱ ያንሳል። የዚህን ልጅ ሀሳቡት ይህን ልጅ በርካታ ወጣት እሸቱን መሆን ይፈልጋል፣ ግን አንድም ሰው ዮኒ ማኛን መምሰል አይፈልግም። አንድም ሰው መርከስ አይፈልግም። እንደዚህ ርካሽ ሆኖ ቁጭ ብሎ ብሎ ሰው ሲሰድብ መዋልን ይሆን እንደ እንትን የሚመኘው የለም። እሸቱን መምሰል ግን የሚፈልገው
ميليونز ميليونز شاتو ملسان مون يفلقال لمن اياچو تكبارو اياچو سرون اياچو بسلتو اياچو بزي لك متامن مچال اسقنا ين يعني بتا ميليونز ايتوبياويا 20 دولار انستو بشتو سم سياسجبو بتام ترست ياربوتال يامنوتال اياچو بزي لك متامن مچال اياچو بزي لك عالمن ماغنانيت مچال عالمن يالو ايتوبياويانوچ زر حيمانوت غوسا قوانقوا سايليا اياچو باند لي ماغنانيت مچال ييخ جنا ي 30 عامت بلاتينا نو يهن يادرغو اياچو تملكتو يهنن بلاتينا يهنن حساب يهن غزوف حساب دفرو يميغبا ريلي ازلي اني تنانتنا يشاتو چنقتنا የሸቱ ጭንቀት ያስጨነቀው አንድ ሰው አበበተው አበይ ተኩቸውን አይቻለ አበበቱላ እሸቱን እናገዘው ተጨንቁ ተጨንቅ ያለው ነው ማሸቱን እናገዘው በኔ ስም ዛሬ የኔ የምትረዱኝን የምታገዙኝን ሁሉ እዚህ ያለ ያድርጉት እዚህ ያገዳሙሪ ያድርጉት ይያለ ላይቭ ገብቶ እሸቱ ባንድ ጎን ገብቶ ስም ላይቭ ገብቶ ይሄን ሲያስተባብር ነበር በርካቶችን ይሄን ሲያረጉ ነበር ይሄኛው ግን ወኒ ማኛ የሚባል አንድ ሞጣ የሚባል ደሞ ክፍታፋለ እንዴት ሰጡ እዚያ ኢትዮጵያ ውስጥ ሰው እየተራበ ኢትዮጵያ ውስጥ እንትን ይላል ኦፍ ኮርስ ሰው ይራባል ኢትዮጵያ ውስጥ ሰው እየተራበ ስራ ሌላ ነገር መስራት የለበትም ሌላ ነገር መገንባት የለበትም ወይ አንተ እሸቱ የነሰራ አንተስ እንደ ሰው ወጣት ወይ እንደ ዜጋ አለው ብለካልክ ሰው ነኝ ብለካልክ አንተ ደግሞ የድርሻህን ምን እየሰራህ ነው አንተ ደግሞ በድርሻህ ደግሞ እንደዚያን የሚረዱትን ያሰባስበህ እንደዚህ ተደማጭነት እንደዚህ ከበሬታን እንደሸጡ አትረፈ አንተስ ለምን እዚህ አትሰራ ድርሻህን ለምን እዚህ አትሰራ ማለት እናንተ ለምን ድርሻችሁን እዚህ አትሰሩ ዝም ብሎ ብቻ መበጥረቅ ዝም ብሎ መቀደድ ዝም ብሎ ቁጭ ብሎ መሳደብ ስድብ ይሄ ነው እንደሚለውጠው ሀገር ይሄ ነው እንዲያስተሳሰብና አይምሩ እስቲ እና ሐሳብ እስቲ ራቅ አርገህ አርጋችሁ እንደዚህ ይሄ ነገር እንዶ ግዙፍ መስሎ ያልታያችሁ ሰዎች እስኪ ካንድ ከ50 ከ60 አመት በኋላ ይተገምብቶ ይህ ለጀነሬሽን ተላልፎ ያ ጀነሬሽን እስቲ ዚያ ውስጥ ሲጠቀምበት ሲገለገልበትና እዚያ ላይ የከፈ ሁሉ ሄዶ መጠለያ ሲያደርገው መግቢያ የሌለው ሄዶ ሲያርፍበት መማር የሚችሉ ሰዎች ልጆች ሰው ሁሉ ሲማርበት በርካታ ዩኒቨርሲቲዎች እዚያ ሲገነቡ ሆስፒታል እዚያ ሲገነባ ሰዎች ጸበል እዚያ ሲጠበሉ ገዳም እዚያ አባቶች ገዳም እዚያ ሲሆን እንዴ እስቲ አረቃጩ አስቡት እንዴ ይሄን በጣም ግዙፍ የሆነ ከተማ ሲያስቡት ጎበዝ በኢትዮጵያኖች የተገነባ ዛሬ እኮ ኢየሩሳሌም ነው እኮ ኢየሩሳሌም ቅርሳችን ይያልን ምን ነው እኮ አባ ጀግኖች ያዙት እኮ አባቶቻችን ያዙት ቅርስ እኮ ነው እዚያ እና አጼ ምኒልክነት የጣይቱ ያዙት ቅርስ እኮ ነው እዚያ ዛሬ እኮ ጀግኖች የሰሩት ነገር እኮ ነው ዛሬኛ ቅርስ አለን ይያልን እኮ እየድን ቅርሳችንን እንትን ብለን የኢየሱስ ክርስቶስን ቤተልሔም ሄየርን መነጎበኛው አይደለም እንዴ ቅርስ ነው ይሄ 3700 ሄክታር መሬት ነው በጃችን ያስገባል ይሁን እኮ የምትኖሩት እናንተ ይሁን አሜሪካ ናችሁ እኮ ይሄንን እንዳይሆን እንትን የምትሉት ግን ሚሊየንስ ደግሞ አሜሪካ የሚኖሩ ትናንትና ሲረባረቡ ገንዘባቸውን ሳይሰስቱ ሲረባረቡ ጭንቅላት አምሮ ያላቸው በጣም በጣም የኢትዮጵያ ልጆች የሚያኮሩ ሙስሊም ክርስቲያን ሲረባረብ ሪሊ በጣም እንደውም ይሄ ነገር ልንገራችሁ ኢትዮጵያዊነታችንን የሚያጠነክር ነው የነቀበት በጣም በጣም ግዙፍነታችንን የሚመለስ ነው በጣም እንዲህ አንጓለን በጣም እነኚህ ይሄ ብጣሪ የሚባል ነገር አለ ይሄ ገለባ ምናምን ይሄ የማይጠቅም ነገር አንሰርሳሮችን አንጓለን የምንደፋበት ነው አያችሁ ይሄ በጣም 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 ይሄ ለኢትዮጵያ በዚህ ጄኔሬሽን ሁለተኛ ግዙፍ ነገር የጀመርነው ነገር ነው አንድ አባይን የገነባ ነው አባይን ገንብተን ለዚህ ያደረሰን ይሄ ጄኔሬሽን ነው ሁለተኛ ነገር ሂዩጅና ግዙፍ
نجر ولودة فيت لجنريشن يمين نجر يمياس كبر يعني جنريشن يمياس كبر نجر يتحسب حسب جزوف حسب هي حسب بأمريكا يتحكروا هي يقدام مريت ميازنا يين نجر لكن بعد لأن ده زينة مرة بارا باتش ريلي تلك كرسنا يازنا لنا يتوب أتشنن كف ميادر إندا أفريقيا ميتاي إندا أبور ميتاي ينجر له هي إيه زيني አይደለም ግለሰቦች አይደለም ኦርቶዶክሳውያን አይደለም ኢትዮጵያውያን ሙስሊም ፕሮቴስታንት ሁሉም መንግስት ራሱ እዚህ ጋር ኢንቮልቭ ማድረግ አለበት መንግስት ራሱ የማገዝ አለበት መንግስት ራሱ ቅርስ ነው ይቅርስ ነው የተያዘ ያለው ስለዚህ ተረባርበን የቀረውንም 5 ሚሊዮን ብር ይቀረናል እሱንም ተረባርበን ማውጣት አለበት ምንም ለጥላት ደስ አይለውም እንደዚህ نا هاي مرو ما حد قال له بس جوبز يهونا نجر تلك نجر ما هي اللي هو عرق أنا استين الملكة وستي دب إن الملكة وستي كسلن بونا وقت أشوف سويش ريلي وليس سلن بونا أشوف تملسو ينجر ما دروه ينجر بات آمني إنه كوست أمي فنك يهونا سميت أنت ميل نجر نونج ونت ينجر إنه أهون إنه ينجر ميقول أنا نجر هو نون دسي لما تعطل هو النجر لما هراك اسمه موكر من دنو በፖለቲካው ላይ እንደዚህ አላውቀት የሚነገሩ ነገሮችን የሆነ ነገር እስቲ ያዝ አድርጉ እስቲ ዝም ብላችሁ በዲፍረንት ዝም ብላችሁ የሆነ ነገር አታድርጉ በጣም ከባድ ነው ለእናንተ ሙሉ ወደፊት በጣም ይጎዳችኋል ለእናንተ እንደሚጎዳ ሌላውን አይደለም ይጎዳ ብዙ ጊዜ ብዙ ሰው የፈለጋችሁትን ስትሉ ዝም ብሎ ሊያልፋችሁ ይችላል ግን አንዳንድ ጊዜ በጣም ሲሪየስ የሆኑ የማይታለፉ ነገሮች ይኖራሉ ለናንተም ራሱ የማይ በጣም ለናንተም ራሱ አደጋ የሚሆን ከማህበረሰብ የሚያገሉአችሁ ከማህበረሰብ መገለል ደግሞ የሞት ሞት ደግሞ ከማህበረሰብ መገለል ሳይገባ ዝም ብሎ ሳይመረመር ዝም ብሎ አይነገር ዝም ብሎ አፍ እንደመጣ የሆነ ነገር ዝም ብሎ አፍ እንዲህ ትውከት ነው እንደዚህ ሆኖ የሚያመልጥ እንጂ ንግግር በደንብ መያዝ ያስፈልጋል ማሰብ ያስፈልጋል ግዙፍ እንደ ሀገር የገዘፈ ነገር ማሰብ ያስፈልጋል ይሄ ከናንተ በድሜ በጥፍ የሚያንስ ብላት የነው እሸቱ የዚህን ያህል ትረስት የዚህን ያህል ታማኝነት የዚህን ያህል በጣም በዚህ ግዙፍ የሆነ ነገር መስራት ሲችል እንዴት እናንተ የሱ የታላቁ ታላቅ እንዴት ቢያንስ እንኳ የለምትናገሩት ነገር መርጣችሁ ማውራት እንዴት ያቀታችኋል ጂ ሜሴጅ ማስተላልፈው ለምን እዚያ ገዳሙ የገዳም መሬት ለምን ይገዛል ይያሉ በሶሻል ሚዲያ ላይ አንዳንድ የሚጽፉና የሚናገሩ አንዳንድ የሆነ አምሯቸው የታመመ ስላሉ ነው ከዚህ ማል ደሙ ምንም ወጣም ይባል እነ ዩኒ ማኛም ይባሉ የማይረቡ ቡቱታሞች እና ጎበዝ ሪሊ በጣም ሲመር ይመራል በቃ ሄዶ ነገሮች ተልክ በላይ ሲሆኑ ሲሪየስ ወደ ሆነ ነገር ውስጥ ያስገባሉ ምን ገረበው ማውጣት ምን ይችላል ሰዎች በቃ ራህ ያለን ሰዎች ነን ገንዘብ እናወጣው ለዛ እንጂ ዝም ብሎ እንደዚህ ልኩስኩስ ሰው ምንም ነገር እንዴት ሆኖ እንዴ ለሚጠቅም ነገር ማውጣት አይችልም ብትችሉ ሰው ብትሆኑ በዚህ ሶሻል ሚዲያችሁን ተጠቅማችሁ እንዴው ያላችሁን ተከታይ ለዚህ ገንዘብ አዋጥቶ ይሄ ነገር ተሎ ተፋጥሞ ገንዘብ ሁሉ ተሰብስቦ ሁሉ ነገር ይቅርስ እንዲያዝ ነበር መጥጥ ግን ጭራሽ ሰው ይሄን እዚህ ላይ ኮንትሪቢዩት እንዳያደርግ እናንተ ተከላከላላችሁ በጣም ያሳዝናል ሪሊ ኮሜዲያን እሸቱ መለሰ በጣም እናደንቃለን በጣም ክስተት ነህ አንተ ይሄንን ጄኔሬሽን በጣም ብዙ ወጣቶችን ያነቀ ሰው ያደረከን ያለው ያበርጀህ እየሰራህ ነው ያለው ወጣቱ ሶሻል ሚዲያውን በቃ ሶሻል ሚዲያውን በደንብ አድርገህ ያስተካከልከው ያንተን ብቻ አይደለም በጣም ብዙ ሰዎች ባዶ እንደሆኑ ነው ባዶዎችን እንዲህ እርቃናቸውን ያስቀራቸው ነው ያለው በአንተ አይምሮ ልክ ለመድረስ በጣም ብዙ ነገር ያስፈልጋል በጣም ግዙፍ ይሆነ ችሎታ ነው ያለው ታማኝነት ነው ያለህ እሊ ሪሊ ይሄንን እንደው እግዚአብሔር አምላክ ይሄንን ጸጋ ይጠብቅልህ
በጣም አንዳንድ ጊዜ እውቅና ሲመጣና በጣም ከልክ በላይ ላይ ሲደርስ እኛ ሀገር ወይ በሆነ ነገር እናጣቸዋለን ወይ ደግሞ በጣም ያ ነገር ይታበዩበትና ብዙ ሰዎችን ያሰናክላል፣ ሲሰናክሉ አይተናል። አንተን ከዚያ ሁሉ እንዲጠብቀህ ነው ወንድም ዓለም፣ እንደው ለአንተ ምን ምጸልይልህ፣ በርታ፣ ጠንክር። እንደው ይህን ስጦታህን ይህን ጸጋ በረከትህን እግዚአብሔር ይጠብቅልህ፣ አንተም በትጋት ጠብቀው። እግዚአብሔር ይርዳህ ወንድም ዓለም፣ እግዚአብሔር ይስጥልን። እናመሰግንሃለን፣ እናከብርሃለን።